ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምንላችኋል የመስከረም 13 2013 ዓ.ም ተመረጥ ያውሉ የተመረጡ ዜናዎችን ነው ጀምሯል ከዜናዎቹ ጋር ግርተ ክለባንኝ በቅድሚያ አርስተ ዜና ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እና ታዋቂው ዘፋኝ ዘ ዊከንድ በታይም መጽሔት ያመጡ ያለማችን መጥቶ ጽፈታሪ ሰዎች ስም ዝርዝር ውስጥ ተካተዋል መቀለ 70 አንደርታ በአፍሪካ ሻምፒዮንስ ሊግ ፋሲል ከነማ ደግሞ በአፍሪካ ኮንፌዴሬሽን ዲሳተፉ ተወስኗል ታዋቂው ድምጻዊው አሊቢራ ህመም አጋጥሞት ህክምና ላይ እንደሚገኝ ተሰምቷል ምክትል ከንቲባ አዳነች አቤቤ በወቅታዊ ጉዳዮች ላይ ከአዲስ አበባ ነዋሪዎች ጋር እየተወያዩ ነው ተብሏል። ምክር ቤቱ በኮሮና ቫይረስ ላይ ትናንት ያሳለፈው ውሳኔ የሚመረበት የህግ ማዕቀፍ ተዘጋጅቶ ወደ ስራ እንዲገባ አፈ ጉባኤ ታገሰ ጫፉ አሳስቧል። አዲሱን የብር ኖት 65% ማሰራጨት መቻሉን የኢትዮጵያ ብሔራዊ ባንክ አስታውቋል። ከውጭ በአሜሪካ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ200,000 በላይ ሆኗል። ቻይና በ2060 ከካርበን ልቀት ነጻ እንደምትሆን ፕሬዝዳንት ሺ ጂንፒንግ ይፋ አድርጓል። በዝርዝር እናያቸዋለን ተመልካቾች ጆቻችን አራጭን ቆዩ ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እና ታዋቂው ዘፋኝ ዘ ዊከንድ በታይም መጽሔት ያመጡ ያለማችን መቶ ተጽዕኖ ፈጣሪ ሰዎች ስም ዝርዝር ውስጥ ተካተዋል። ከኮሮና ቫይረስ ያለምን ህዝብ ለመታደግ ከፊት መስመር ሆኖ ትግል የሚያደርገውን ያለም ጤና ድርጅትን የሚመሩት ኢትዮጵያዊ ዶክተር ቴድሮስ አድሃኖም እና ከትውልድ ኢትዮጵያን ቤተሰብ የተገኘውን ካናዳዊ ዘፋኝ አቤል ተስፋዬ በመድረክ መጠሪያው ዘ ዊከንድ በዝርዝር ውስጥ ይገኛሉ። እውቁ ታይም መጽሔት በየአመቱ በተለያዩ ዘርፎች በአመቱ ተጽዕኖ ፈጣሪ ናቸው የሚላቸው የመቶ ሰዎች ስም ዝርዝርን ይዞ ወጥቷል። በዚህ ዝርዝር ውስጥ ሀገራትና የድርጅት መሪዎች የስራ ፈጣሪዎች እንቅስቃሴ መሪዎች አርቲስቶችና ስፖርተኞች እንዲሁም ጻፊዎች ይካተቱበታል። ያለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም በታይም መጽሔት የ2020 ተጽዕኖ ፈጣሪ ዝርዝር ውስጥ የተካተቱት ሰዎች በእኩልነት የጤና አገልግሎት እንዲያገኙ ባበረከቱት አመራር ነው ተብሏል። አስቸጋሪ ወቅቶች ማነታችን ቁልጭ አድርጎ ያሳያሉ። ኮሮና ቫይረስ ለዶክተር ቴድሮስ አድሃኖም ወሳኝ ክስተት ነው። ልምድ ያካበቱት ተመራማሪውና የህብረተሰብ ጤና መሪው ዶክተር ቴድሮስ ለኮሮና ቫይረስ የበለጠ ተጋላጭ የሆኑ ሰዎችን ካልጠበቅን ሁላችንም ለበሽታው ተጋላጭ እንደሆን ያውቃሉ ሲሉ ዶክተር ቴድሮስ አድሃኖም ለታይም መጽሔት ተጽዕኖ ፈጣሪ ዝርዝር ውስጥ እንዲካተቱ ያጩት ናይጄሪያዊቷ ከውዞ ኦኮንጆ ኤዌላ ጽፏል። በአመቱ ለዶክተር ቴድሮስ አድሃኖም የፈተናና የስጋት ብቻ ሳይሆን ከፍተኛው ቅናን የተጎናጸፉበትም ነው ብሏል። ከነዚህ መካከል ትናንት የ2020 ብሪጅ ሜከር አዋርድ ሽልማታቸውን ከፈረንሳይ መቀበላቸውን ይታወሳል። በዝርዝር ውስጥ ከተካተቱት የሀገራት መሪዎች መካከል የጀርመኗ መራሄተ መንግስት አንጌላ መርክል፣ የብራዚሉ ፕሬዚደንት ጄል ቦልሰናሮ፣ የህንድ ጠቅላይ ሚኒስትር ናሪንዳ ሞዲ፣ የዲሞክራት ፕሬዚደንት እጩ ጆ ባይደን፣ የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ፣ ፓሪስ ከተማ ከንቲባ አን ሄዳልጎ፣ በአሜሪካ ዩናይትድ አረብ ኤምሬትስ አምባሳደር የሱፍ አል ኦታይባ ተጠቃሽ ናቸው። መቀለ 70 አንደርታ በአፍሪካ ሻምፒዮንስ ሊግ ፋሲል ከነማ ደግሞ በአፍሪካ ኮንፌዴሬሽን እንዲሳተፍ ተወስኗል። የ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ አሸናፊው መቀለ 70 አንደርታና ሁለተኛውን ያጠናቀቀውና የጥሎ ማለፍ ውድድር አሸናፊው ፋሲል ከነማ በአፍሪካ የውድድር መድረክ ተሳታፊ እንዲሆኑ በሊጉ ካምፓኒ ጠቅላላ ጉባኤ ተወስኗል። በጠቅላላ ጉባኤው በአፍሪካ መድረክ ኢትዮጵያን የሚወክሉ ክለቦች በ2011 ዓ.ም ውጤት ይሁን ወይስ ባልተጠናቀቀ የ2012 ውጤት የሚለው ላይ ውይይት ተደርጎ ነበር። በውይይቱም በአፍሪካ መድረክ ኢትዮጵያን የሚወክሉ ክለቦች በ2011 ዓ.ም ውጤት መሰረት ይሁን የሚለው በድምጽ ብልጫ አሸንፏል። በዚህም መሰረት መቀለ 70 አንደርታ በአፍሪካ ሻምፒዮንስ ሊግ፣ ፋሲል ከነማ ደግሞ በአፍሪካ ኮንፌዴሬሽን እንዲሳተፍ ነው ውሳኔ ተላለፈው። የሙያ ርዕሱን የቆየው የተጫዋቾች የ50,000 ብር የደሞዝ ገደብ በ2013 ዓ.ም ባለበት እንዲቀጥልና ከ2014 ዓ.ም ጀምሮ ሁሉም እንደ አቅሙ እንዲከፍልም ተወስኗል። በዚህም በተጨማሪ በስያሜያቸው ጥያቄ የተነሳባቸው ክለቦች በራሳቸው ፍቃድ ስያሜያቸው እንዲቀያየሩ መወሰኑም ተሰምቷል። እየተደረገ ባለው ስብሰባ የኢትዮጵያ ፕሪሚየር ሊግ ካምፓኒ በ2013 ዓ.ም ከሊጉ ስያሜ 8 ሚሊዮን ብር እንደሚጠብቅ አስታውቋል። ካምፓኒው ከክለቦች ክፍያ፣ ከቴሌቪዥን መብትና ከሊጉ ስያሜ ጋር በአጠቃላይ 29 ሚሊዮን ብር ለማግኘት እንዳቀደ አመራሮች ገልጿል። ታዋቂው ድምጻዊ አሊቢራ ህመም አጋጥሞት ህክምና ላይ ይገኛል ተብሏል። የ73 ዓመቱ አርቲስት አሊቢራ ላለፉት 2 ሳምንታት በአዲስ አበባና አዳማ ከተማ በሚገኙ ሆስፒታሎች ህክምና ክትትል ሲያደርግ ቆይቷል። በፊት ላይ በጣም አሞኝ ነበር፣ አሁን ተሽሎኛል። አሁን ያለሁበት ሆስፒታል ጥሩ ክትትል ያደረጉልኝ ስለሆነ ፈጣሪ ይመስገን እየተሻለኝ ነው ብሏል አሊቢራ። አሊቢራ በአሁኑ ወቅት የውስጥ ደዌ ህክምና እየተደረገለት ሲሆን ከዚህ ቀደም የልብና የስኳር በሽታዎች ታማሚ መሆኑን ይነገራል። አንዳንድ ሰዎች በማህበራዊ ሚዲያዎች ላይ ስለኔ ሐሰተኛ ወሬ በማ
በማሰራጨት ሰዎችን ያስደነገጡ መሆኑን ሰምቻለሁ የሚለው አርቲስት አሊቢራ ሰዎች መረጃዎችን ወነትነት ማድረጋገት ይኖርባቸዋል ሲልም ተናግሯል። ከአሊጎን የነበረችው የአሊ ባለቤት ሊሊን ሰዎች በማህበራዊ ሚዲያዎች ላይ ያሰራጩት ሐሰተኛ ወሬ እጅጉን እንዳበሳጫት ለቢቢሲ ተናግራለች። ሰዎች ከዚህ መሰል ተግባራቸው እንዲቆጠቡም ጠይቃለች። አሊቢራን ሆስፒታል ድረስ በመሄድ ያነጋገረው ቢቢሲ ሪፖርተር አሊ ምንም እንኳን ታሞ የሆስፒታል አልጋ ላይ ቢገኝም መልካም ስሜትና ጤንነት ፊቱ ላይ ይነበባል ብሏል። ምክትል ከንቲባ አዳነች አቤቤ በወቅታዊ ጉዳዮች ላይ ከአዲስ አበባ ነዋሪዎች ጋር እየተወያዩ ይገኛሉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በወቅታዊ ሀገራዊና ከተማ አቀፍ ጉዳዮች ላይ ከአዲስ አበባ ከ10ም ክፍለ ከተሞች ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር እየተወያዩ ይገኛሉ ተብሏል። በወቅታዊ ሀገራዊና ከተማ አቀፍ ጉዳዮች ላይ ያተኮረው ነውም ተብሏል። በውይይቱም ከተሳታፊዎች በሚያነሷቸው ጥያቄዎችና አስተያየቶች መሰረት ከከተማ ከፍተኛ አመራሮች ምላሽ እንደሚሰጥም ይጠበቃል። በውይይቱ መድረኩ ምክትል ከንቲባን ጨምሮ የአዲስ አበባ ብልጽግና ጽፈት ቤት ኃላፊ አቶ መለስ አለቡና በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃን ጥራራ አባይ እንዲሁም የከተማዋ ከፍተኛ አመራሮች ተገኝቷል ነው የተባለው። ምክር ቤቱ በኮሮና ቫይረስ ላይ የትናንት ያሳለፈው ውሳኔ የሚመረበት የህግ ማዕቀፍ ተዘጋጅቶ ወደ ስራ እንዲገባ አፈ ጉባኤ ታገሰ ጫፎ አሳስበዋል። የተወካዮች ምክር ቤት በኮሮና ቫይረስ በመከላከል ቀጣይ የሚደረጉ እንቅስቃሴዎችን አስመልክቶ ትናንት ያሳለፈው ውሳኔ በሚመረበት የህግ ማዕቀፍ ማዘጋጀት ወደ ስራ እንዲገባ አፈ ጉባኤ ታገሰ ጫፉን ያሳሰቡት አፈ ጉባኤው የህዝብ ተወካዮች ምክር ቤት ከኮሮና ቫይረስ በመከላከል የሚደረጉ እንቅስቃሴዎች ላይ ትናንት ያሳለፈው ውሳኔዎች አስመልክቶ ዛሬ ለጋዜጠኞች ማብራሪያ ሰጥቷል። በዚህም ሀገራዊ ምርጫ ማካሄድ፣ ትምህርት ቤቶችን መክፈት፣ ህዝባዊ ሰባዎች ማካሄድ፣ የጤና ተቋማት አሰራርና ቅንጅታው ስራዎችን በተመለከተ በተላለፈ ውሳኔዎች ላይ ማብራሪያ ሰጥቷል። በመሆኑም ስብሰባዎች፣ ህዝባዊ በዓላት፣ ስፖርታዊና ፖለቲካዊ እንቅስቃሴዎች የሚደነግጉ የጥንቃቄ እርምጃዎችን ተቋማት ከጤና ሚኒስቴር ጋር በመነጋገር መተግበር እንዳለባቸውም አፈ ጉባኤ አክሎ አሳስበዋል። አዲሱን የብር ኖት 65% ማሰራጨት መቻሉን የኢትዮጵያ ብሔራዊ ባንክ አስታውቋል። አዲሱን የብር ኖት 65% በአገሪቱ ዙሪያ ላሉ የባንክ ቅርንጫፎች ማሰራጨት መቻሉን የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴን ያስታውቁት። እስካሁን ባለው ሂደት አዲሱ የብር ኖት ከ3960 ቅርንጫፎች በላይ ለማድረስ መቻሉንም ዶክተር ይናገር ደሴ በኤቲቪ ስቱዲዮ ተገኝተው በሰጡት ማብራሪያ ላይ ነው የተናገሩት። በስርጭት ላይ የሚገኘው አዲሱ የብር ኖት የታተመው በብሔራዊ ባንክ በመሆኑ ህብረተሰቡ በገንዘብ ትክክለኛነት ላይ ምንም አይንጠረጠር ሊገባው እንደማይገባም ገልጿል። የብር ኖት ቅያሬው በእቅድ ከተያዘው 3 ወራት በፊት ለማጠናቀቅ እየተሰራ ሲሆን ለአርሶና አርብቶ አደር አካባቢዎች ተደራሽ ለማድረግም እየተሰራ እንደሚገኝ ጠቁሟል። ህብረተሰቡ በገንዘብ መለወጥ ሂደት ውስጥ በህግ ወጥ ድርጊት ውስጥ የሚሳተፉ ሰዎች መተባበር እንደሌለበት ዶክተር ይናገር ደስ ያሳስበዋል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። አሜሪካ በአሜሪካ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ200,000 በላይ ሆኗል። በመላው አሜሪካ እስካሁን በኮሮና ቫይረስ ህይወታቸውን ያጡ ሰዎች ቁጥር ከ200,000 በላይ ደርሷል። በአሜሪካ ዊስኮንሲን ገዢ የሆኑት አቶ ኤቨርስ በትላንትናው ዕለት አስቸኳይ የህብረተሰብ ጤና ያወጁ ሲሆን ከባለፈው ህዳር ጀምሮ የነበረው አስገዳጅ የፌስ ማስክ ማድረግ ህግም ተራዝሟል። የሰዎች የአካል ግንኙነት በግዛቷ የኮሮና ቫይረስ ተጠቂዎች ቁጥር በከፍተኛ መጠን እንዲጨምር ማድረጉን ሮይተርስ ዘግቧል። ኤቨርስ ተማሪዎች ወደ ትምህርት ሲመለሱ ተገቢውን ጥንቃቄ እንዲያደርጉና የፌስ ማስክን በአግባብ እንዲጠቀሙ መክረዋል። በተለይ በኮሌጅና የኮሮና ቫይረስ ተጠቂዎች ቁጥር በከፍተኛ መጠን መጨመሩን የግዛቱ አስተዳዳሪ ተናግሯል። በመጨረሻም ቻይና በ2060 ከካርበን ልቀት ነጻ እንደምትሆን ፕሬዚዳንት ሺ ጂንፒንግ ይፋ አድርጓል። ፕሬዚዳንቱ ሀገራቸውን የካርበን ልቀት መጠን ዜሮ የምታስገባበት ጠንከር ያሉ ቅደም ተከተሎች እንደሚኖሩ በተባበሩት መንግስታት ስብሰባ ላይ ተናግሯል። ይህ የቻይና ውሳኔ በካርበን ልቀት መጠን እየጨመረ የመጣውን የአየር ንብረት ለውጥን ወደ ተሻለ ደረጃ ይወስዷል ተብሎ ታምኖበታል። ቻይና ከጠቅላላ የካርበን ልቀት የ28% የድርሻን በመያዝ የአየር ንብረት ለውጥ እንዲከሰት ዋነኛዋ ሀገር ሆናለች። ተመልካቾቻችን የዛሬ መስከረም 13/2013 ዓ.ም ያውሎ የተመረጡ ዜናዎቻችን እኚህ የሰማችኋቸው ነበሩ። ዜናዎቹ ወደ እናንተ ያደረስኩት ሀገር ተከብራ ነበርኩኝ። ሰላም፣ መልካም ምሽት።